እነዚህ አባቶች ወቅቱ ዘር የሚዘራበት በመሆኑ ባህላዊ ማረሻቸውን ወይም ወና ለማዘጋጀት እየተመካከሩ ነው። ምክንያቱም በቡርጂ ብሔረሰብ ዘንድ ከጥንት አባቶች ጀምሮ ወና ወይም ማረሻ ማዘጋጀት የአንድ አርሶ አደር ኃላፊነት ብቻ አልነበረም። ይልቁንስ በመተጋገዝ በመተባበርና በአብሮነት ስሜት የሚከወን እንጂ ቡርጂ እርሻውን ለማረስ እርሻውን ለመኮትኮት እርሻውን ለመዝራት የሚቆረጥ መሳሪያ ነው። ወና ሲቆረጥ ወጣቱና አዛውንት መሄድ የማይችሉት ነው እንጂ እንደ የሐቂማቸው ሸክማቸውን እንደሚሸከሙ ሁሉም ወንድ ሽማግሌ ሲቀር ሁሉም ነው የሚሄዱት። ያን ጊዜ ቡርጂ ላለው ብቻ ሳይሆን ይሄ በዓል ለሟችም በጣም የሚታሰብበት በዓል ነው። የዚች ያህል ወና ለሁለት ነገር ነው የምንጠቀመው። የቡርጂ ብሔረሰብ ሳይንሳዊ ጥበብን ከባህል ጋር በማስተሳሰር ከጥር 15 እስከ የካቲት 17 ዘር የሚዘራበት ምርቱም የሚባረክበት እንደሆነ ያምናል። ለዚህም ነው ወናን ካያና በብሔረሰቡ ዘንድ አዲስ አመት ተደርጎ የሚወሰደው። በዚህ ወቅት ደግሞ የተቸገረን መርዳት፣ የተጣላ መታረቅ፣ የወጣ መግባት የግድ ይለዋል። የተጣሉትም ካለ ያን ሲገቡ መጀመሪያ አለ ወናም ሲወጡ ጉባኤ ይቀመጣሉ። ተጣልቶ ያለ ነበርም ህቅር ህቅር አሉ። ህቅር ብሎ ነው እርቅ የሚፈጥሩት። ውጭ ያለም ይገባል። ያን ወናን ካያና በአመት ይገባሉ። ገብቶ ጠፍቶ ከሆነም ወደ ቤቱ ገባሉ፣ እርቅ ያደርጋሉ፣ ሰላም ይፈጥራሉ። ስለዚህ ያኔ በቃ ትልቁ በዓል የኛ ያ ነው። ከጥንት ጀምሮ ሲከወኑ የመጡ በጎ የባህል እሴቶችን በማጎልበት ለትውልድ እንዲተላለፉ ማድረግ ላይ የአባቶች ሚና ከፍ ሊል ይገባል። ያን ጊዜ ወና ብቻ ይቆረጥና ይታረስ ነበር። አሁን ደግሞ ከዛ ቀጥሎ በሬ መጣ። በሬ ጊዜ ኢርፍ መወፈር መቆረጡ ያለ ነው። ይሄ እንግዲህ ትንሽ ምን የሆነ ነው እየተሻሻለ ነው። አሁን ደግሞ ወደ ትራክተር እንትን ዘመናዊነት እየሄደ ነው። ይህ ማለት በዚህ ወቅት ከጥር 15 እስከ የካቲት 17 ትራክተርም ከሆነ የሚጠገንበት ነው ዘመናዊነት። ይህን እንዲያውቁ ነው የባህል ቱባውን እየቀሰሙ ወደ ዘመናዊነት እንዲለውጡ ነው አደራ የምንለው። ኢትዮጵያ የበርካታ ቱባ ባህሎች ባለቤት ናት። እንደ ወናን ካያና ያሉ የማህበረሰብ በጎ እሴቶችን አጉልቶ በማውጣት ላይ ደግሞ መስራት ያስፈልጋል። የዚህ ወና በዓል መከበር ለህዝቦቻችን አንድነት፣ ሰላም፣ ፍቅር፣ አብሮነትን ከማሳየት ባሻገር አሁን ኢትዮጵያ የምትከተለውን መሪ ማሳያ ነው። ሰዎች ሲናቆሩ የነበሩት ወደ ሰላም እንዲመጡ፣ ሲጠላሉ የነበሩት ወደ አብሮነት እንዲመጡ፣ ሲኮራረፉ የነበሩት በእርቅ እንዲወራረዱ ማሳያ ስለሆነ ወናን ካያናን ለእኛ በልዩነት የሚታይ በዓል ነው ብለን እንወስዳለን። ሰው ይሄን ነገር የኔ ነው ብሎ መቀበል አለበት። ሲቀበል ግን ብሔርን ነጥሎ አይደለም ኢትዮጵያዊነትን ይዞ ነው መሆን አለበት። ኢትዮጵያ ከ80 በላይ ብሔር ብሔረሰቦች ያሏት ሀገር ናት። እነዚህ ብሔረሰቦች ደግሞ የየራሳቸው ባህል፣ ወግ፣ ቋንቋና ትውፊት አላቸው። እነዚህን መጠበቅና ለቀጣዩ ትውልድ ማስተላለፍም የሁሉም ኃላፊነት ነው። እዚሁ ጉዳይ ላይ ተጨማሪ ማብራሪያዎችን እንዲሰጡን በባህልና ስፖርት ሚኒስቴር ከፍተኛ የሀገር በቀል እውቀት ጥናትና ልማት ባለሙያ የሆኑትን አቶ ዳዊት ሻታን እዚህ ስቱዲዮአችን ጋብዘናል። ስለመጡልን እጅግ አድርገን እናመሰግናለን። ስለጋበዛችን እኔም በጣም አመሰግናችኋለሁ። እናመሰግናለን። እኛም በዜናው ላይ እንዳመላከት ነው ስለ ቡርጂ ብሔረሰብ ነው እንግዲህ ያሳየ ነው። ከዚህ ጋር በተገናኘ በሀገር ደረጃ እንግዲህ በርካታ በጎ የማህበረሰብ ሴቶች በኢትዮጵያ እንዳሉ ይታወቃል። እነዚህን የባህል ሴቶች ሳይበረዙ እንዲቀጥሉ የሚከናወኑ ተግባራቶችስ እንዴት ይገለጻሉ ከሚለውን ጀምር። እሺ፣ እኛ ኢትዮጵያውያን እንግዲህ በእነዚህ ባህል ሴቶች በጣም ሀብታሞች ነን። እነዚህ ባህል ሴቶች ያው ከትውልድ ወደ ትውልድ እንዲቀጥሉ ብሎም እንዲጎለብቱ ከሚከናወኑ ተግባራት መካከል የተወሰኑትን ብጠቅስ አንደኛው
سفي ويم بزابا هيل بالبيت هاجر عندما هنا تشين متن مجمعه مواكر بيجي درجه مواكر المزرقاتنا مجمعه أسرارنا بزيرة قد كي فدرال واهلنا سبورت مينستر كي فدرال إسك ورد أدرس يزرفو بالمو يتشالو لن سورمو بزيزر في تسطة هلا في نتال دنيا أسرار اللي هلتنيا يسو حيل اللي بزرفو يمسرا يسو حيل اللي سلزي النزي بكر برقات كهيزبوغا يهيزبو أكال لندم هنا جوم متن دنيا تناتنا مرمر الدرقال تناتنا مرمر الدرقال اندي سيبال من مالتنا كي زمنات تشاغرو يمتو يسيت اندم هنا جوم متن بهون زمن ويم باللفو زمنات اندي يسيت يهونو أهون جين بدرسين بتدرجة من البعض غوتي يهونو لما دوتش كالو تنكسوم موت بيت بيتنات مارتنا كذا وشي انديت زمنون واجتو مهد يشلالو كزمنو غا باهلاوي زتون سايك اير ساي برز تولد كتولد ودا تولد انديت ما شجع غري شالا ليم ملون مفتي حساب بزاتنات يمهوران مفتي حساب ينصب الرجال كذا وشي رمو انديتس ودا ليماتس بلمات ما والي شالال انديتس ودا ليمات ما امتاتي شالال يم ملون نجر بهم انديتس ودا اقonomic ويم ميت انا هابتاوي income generation ما امتاتي شالال يم ملون نجر بزاتنات يدانسسال كذا وشي لما قول بيت كمية الرغو نغروج عندن يونا للن يون كبالي درشا أكالاتك بزاتنات بالي درشا أكالات اللي يال عندي تقوام منغستاوي تقوام بيشاون يهيد ميسارة بتاعدل مكنياتون بتاعم سفينو سيمانيا ناكزا بلاي بيهر بيرسو وچالو يراسا اچو يون إسي تالا اچو إثيوبيا اندامي تاوكوت بتاعم سفينج سلزي يبالي درشا أكالات تسيسر وخير ويم يبالي درشا أكالات عندلي هونو يمسرات سراوش بدن بي يتسرونو كزاوشي تكوامات كمباتا تكوامات كتاج بالي درشا أكالات سيبال منغستاوي هونو منغستاوي يالونو فلاس دمو هايمانو تكوامات ييي راسا چون درشا يزو كهيبر سبو قاد يمسرو بطونيتا بزرقت يتسر ريگنيال كزاوشي تكوامات يبالي تكوامات هالو يباهل تقوامات النزين جنباتا نا ماني يوم سراسي سرى باهل اسي توتشاتين نا اغري بقالو توتشاتين جنزابو وسبماس كبات لمسالي اهل عدادس سفراء كبابيوش اندى مسالي لتقسي چلالو بسراء قاط عمي لمسالي اهل وده دبو بيتيوبيا وده غامو اكبابي ايوتنا عندنگل لنگاراجو عدى سفرات عبيا بقرب كزي የሰፈረት አብያ ነበርና በስራ አጋጣሚ ሲንቀሳቀስ ዱቡሻ የሚባለው የራሳቸው እርቅ ስርዓት መፈጸምበት እዛ ጋ አንዱ እንደ አደባባይ የተሰራ ዱቡሻ አለ የራሳቸው ችግር በራሳቸው መፈቱበት የራሳቸውን መልካምና መጥፎ ነገሮችን ማህበረሰቡ ውስጥ የምንጸባረቁ ነገሮችን ማህበረሰቡ እርስ በርስ ሚግባባበት ያን ዱቡሻ يا مالت ما هبرش أقول سيسفافا باهلاوي يزتون يزوب بمقتل باهلاوي تقوامن يزوب بمقتل كيسين اللي بور كأمره وشجر بقى بمتايو فيزيكالي بمتايو قدوتشم يزوب بمنكسهكس النزيرنا يمسح سلونا قروتشين جدي بمسرات عندي قلبت يتدرجناو كذا وتشيرمو يمسطوا وكسراوش بس في يتسرم يكينالو አሁን እንግዲህ ከዚህ በተጨማሪም ለህብረተሰቡ በተለይ ከፍትህ ስርዓት ጋር ተያይዞ ላሉ ችግሮች አንዱ ባህላዊ የሆኑ እሴቶችን መጠቀም ዘላቂ መፍትሄን በመፍጠር ረገድ ትልቅ አጋዥ ሚና እንዳላቸው ይነሳል። እንደው በአጠቃላይ ግን ስናነሳቸው እነዚህ ኢትዮጵያ ውስጥ ያሉ ብዛ ባህል የሆኑ እሴቶችን በሚገባ አጠናክሮ መያዙ በሚገባ ከዘመናዊ ስርዓቶች ጋር ማሰናሰሉ እንዲሁም ደግሞ ከዘመናዊ ስልጣኔ ውጡ እንዳያስቀራቸው የሚደረጉ ስራዎችን በስፋት መስራት በተለይ በህብረተሰቡ መካከለ ያለውን ማህበራዊ ትስስር አጠናክሮ ከማስቀጠል አንጻር ሰላማዊ ሀገርን ከመፍጠር አንጻር ያላቸው ፋይዳ እንዴት ይገልጹታል?
በዚህ ረገድ አንደኛ ቀደም ባየነው በቡርጁ ብሔረሰብ ከዘመነ መለወጫ እና ከመሳሰሉ እሴቶች ጋር አያይዘን ወደ ሌሎችም እንደ ሀገር ባብራራ እነዚህ እሴቶች ያሳባስባሉ። ተመሳሳይ ቋንቋ እንድታወራ ያደርጋል። ተመሳሳይ አስተሳሰብ እንድኖር ያደርጋል። ተመሳሳይ ስነልቦና እንድኖር የሚያደርጉ እሴቶቻችን ናቸው። ለምሳሌ አይል በአላትን ክብረ በአላትን እንውሰድ። ቀድመ በአላት ዝግጅቶች አሉ። የበአላት ጊዜ እርስ በርስ የሚገናኙበት የራሱ የማህበራዊ መስተጋብር አለ። ከበአላት በኋላ ተመራርቆ የሚሸኙበት አለ። እስከዛች ድረስ በዙሪያ የሚከቡ የተለያዩ እሴቶች አሉ። ለምሳሌ አይል እርቅ ስርዓታችን አንዱ ነው። መጀመሪያ እነዛን ክብረ በዓላትና እሴቶች ወደ መድረክ ወደ ማይት ከመምጣታቸው በፊት ውጫዊና ውስጣዊ ንጻት ምባላል። በአገራችን በተለያየ አከባቢዎች ውጫዊ ምባለው ከመኖሪያ አከባቢ ጀምሮ እስከ አለባበሳችን ድረስ እስከ ቤታችን እስከ መኖሪያ ቤታችን ድረስ እስከ ሰፈራችን ድረስ የሚያጽዱበት ጽዱ የሚያደርጉበት። ሁለተኛው ነገር ውስጣዊ ምባለው ግጭ የተጣሉ ባለትዳሮች የሚታረቁበት የተጣሉ ጎረቤቶች የሚታረቁበት ሌሎች በሩቅም በቅርብም ያሉ ሰዎች የሚታረቁበት የውስጣዊ ንጻት። ሁለተኛው ነገር ማህበራዊ ሽግግርን ይዞ ይመጣል። ያላገቡ የሚያገቡበት ያ ማለት ከብቻኝነት ህይወት ወደት የሚመጡበት ወደ ቤተሰብ ሶስት ጉልቻ የሚመሰረቱበት ከዛ ውጪ ግርዛት ስርዓት የሚፈጸምበት ባህላዊ የሹመት ስነ ስርዓቶች የሚፈጸሙበት ለማህበረሰባችን እንደ ብሪጅ እንደ ህይወት ድልድይ ወይም እንደ አንጓ አንድ እንጨት ምበረታው አንድ እንትን የሚያድግ ለምሳሌ ሸንኮራ አደጋ ወሰዱ አገዳ ወሰዱና ጠንካራ ሆኖ የሚቆመው አንጓ ሲኖር ነው። ህይወትም እንደዛው ውበት የሚኖራት ጣዕም የሚኖራት እንደነዚህ ያሉ ብሪጆች ከአመት አመት ከጊዜ ጊዜ እንደዚህ ያሉ ሰንስ የሚያደርጓቸው ነገሮች እሴቶች ሲኖሩ ነው። ስለዚህ አንደኛ ነገር ማህበራዊ ትስስርን በዛ መሃል የኢኮኖሚ ሽግግር አለ፣ የኢኮኖሚ እንቅስቃሴ አለ። ለምሳሌ አለባበስን ይዛችሁ ወይም አለባበስን ብታዩ ለየት ይላል ከሌላው። አመጋገብን ስታዩ ለመልበስ ምን መስራት አለ ምን ማድረግ አለበት መስራት አለበት። ለዛ በአል ተብሎ ቅድሚያ ለምሳሌ አመቱን ሙሉ ምዘጋጀዋል፣ ያመርታሉ፣ ይቆጥባሉ፣ ፕላስ ደግሞ አዳዲስ ነገር ራሳቸውን ለዛ እለት ያዘጋጃሉ። ያ ማለት አንደኛ በእቅድ ይንቀሳቀሳሉ፣ ሁለተኛ ደግሞ ኢኮኖሚ ወይም ይቆጥባሉ፣ ሶስተኛ እዚህ በዓላት ሲደርሱ አዳዲስ የሆኑ እሴቶቻችን ያለባበስ፣ ያአጋገጥ፣ ሌሎች ደግሞ የእርቅ ስርዓቶች እነዚህ አብረው የሚወጡበት መድረክም ነውና ትስስሩን ከማጠናከር አንጻር። ከዛ ውጪ ለምሳሌ አይል ፍቺ ጨምበላላ የሲዳማ ዘመነ መለወጫ ብንወስድ ተያዥ እሴቶች ይነሳሉ። ከዛ ውጪ ያከባቢው የብሔረሰቡ አይደንቲቲም ነው። የቱሪዝም መዳረሻ ወይም የቱሪዝም ለመሳብ የቱሪዝም ዘርፉን የማንቀሳቀስ አንዱም አካል ነው። በወቅቱ ሸማች አለ፣ ገዢ አለ፣ ሻጭ አለ። የኢኮኖሚክ እንቅስቃሴው የሚንቀሳቀስበት የተለያዩ የህይወት ውደቶች የሚታዩበት ሁኔታ አለና ከዛ ውጪ አንድነትን ከማጠናከር አንጻር እርስ በርስ ሰብአዊነትን የሚታሳይበት ምቹ አጋጣሚና መድረክም ሆኖ ያገለግላሉ። እነዚህ እሴቶች መተሳሰብን ጭምር ያለው ለሌለው የማካፈልም ጭምር በዚህ እንዳጋጣሚ ሰዎች መጠቀሙበት የህይወት አጋጣሚም ነው ብያስባለሁ። መልካም። እንግዲህ በባህልና ስፖርት ሚኒስቴር ከፍተኛ የሀገር በቀል እውቀት ጥናትና ልማት ባለሙያ ዳዊት ሻታ እዚህ ስቱዲዮችን ድረስ ተገኝተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት። እኔም በጣም አመሰግናቸዋለሁ። ደህና ነው።